ጋር በእንፈታደፈ ይባላል የገራጅን ባለቤትና የፈጠራ ባለሙያ ነኝ ያው ይሄን ቤት እንሰራበት እና እንኖርበት አሳውም ይመጣልኝ ያው ከዚህ በፊት ገለገለባቸው የቤት መኪናዎች ነበሩኝ ያው አንደኛ መኪና ውስጥ ስራዬ ውጪ ከገራጅ ስራ ውጪ የካፌ ሆነ በየሆቴሉ አንዳንድ ነገር ስጠቀም መኪና ውስጥ መጠቀም ያስደስተኛል መኪና ውስጥ የምፈልገውን ነገር መጠቀም መብላት መጠጣት ከስራ ውጪ መኪና ውስጥ ማሳለፍ የውስጥ እርካታ ነው ያ እና ይህን ቤትም ሰራ ማሳወም ይመጣልኝ ያው እዛ መኪና ውስጥ ማረገው ነገር ወደዚያ ሀሳብ ሊገፋኝ ይቻላል ያው ቤቱ ሊሰራበት ይቻላል ዋናው ሀሳብ መኪና ውስጥ እንጠቀመው ነገር እንደዚህ ሊሰራ ይቻላል ያው ወደ 3 ዓመት አካባቢ ሆኖታል ስራ ተጀምሮ እስካለቀለ ድረስ እንግዲህ በውጭ ደረጃ አጠራረጊ ለመናገር ያክል ያው ነገር ካልከኝ ያው መኪናውን ተሽከርካሪውንም ጨምሮ አጠቃላይ የወጣ ወጪ ከ4 ሚሊዮን እስከ 4.5 ድረስ ይሄዳል ያው እንግዲህ ከዚህ ቤት በፊት ብዙ አይነት ስራዎች ሰርቻለሁ በዚህ ዘርፍ ገራጅ ውስጥም ትላልቅ ማሽኖች ፈጥሬያለሁ አንደኛው ማሽን መጀመሪያ የፈጠርኩት ሞተር በሚታደስበት ጊዜ የሲሊንደር ሄድ የተስተካከለ ቫልቮላ ይባላል እና ሞተር በሚታደስበት ጊዜ ያ ቫልቮላ እንዲለሰልስ ወይም ኮምፕሬሽን እንዳያሳልፍ በሰው ኃይል ነበረ የሚታሸው የሚቀጠቀጠው ማሽኑ ስለሌለ ማለት ነው እና ለዛ የሚታሸበት ጊዜ 3 ቀን እና ከዛ በላይ ጨርስ ነበር የሰው ልጆች ናቸው ቁጭ ብለው ከጧት እስከ ማታ ለ3 ቀን ያክል እጃቸው እስኪላላ ድረስ ነው ያን ነገር እንዲለሰልስ ማለት ነው እና ይሄ ነገር ነው ለረጅም ዓመት ያው በዚህ የሞያ ዘርፍ ውስጥ ነው የሚያሳልፍኩት እና ብዙ ስራም ሰራለሁ በሞተር ዙሪያ እና ሁሌ የሚያሳስበኝ ነገር ነበር በቃ ሞተር ሲታደስ ያን ሲሊንደር የተሰባበረ በኋላ በቃ ልጆች ቁጭ ብለው አሰልቺ ስራ ነበር እና ይሄም ነገር እንዴት በሚል ያው ሀሳቡ መጣ አጣጣርጌ ለመናገር ያክል ነው እንጂ ማለት ለከፍለው ዋጋ ብዙ ዋጋ አለ ያ ማሽን ተሰራ ያን ጨርሼ ደግሞ ለተያ ማሽን ተሰራው የሽከርካሪዎች መመርመሪያ መፈተሻ ነው አንድ ሽከርካሪ ሳይፈታ ሙሉ ሞተር ሙሉ ካምቢዮ ሙሉ ዲፈረንሻል ምን ችግር እንዳለበት ኮምፒውተር እንዲታይ አድርጌ ከዚህ ፊት ሽከርካሪዎችን የውስጥ ችግራቸውን ለማወቅ እየተፈተሸ ነበር እንዲታይ ሲፈቱ ደግሞ ለባለ ንብረቱም አገሪቷም ብዙ ሳራ አለ አሁን ለተኛ የፈጠርኩት ማሽን ሳይፈቱ የውስጥ አካላቸው ምን ችግር እንዳለበት በኮምፒውተር ይታያል ያው ውጤቱም በኢትዮጵያ ይሰጣቸዋል እንግዲህ ያው እኔ የተፈጠርኩት እዚህ ዘርፍ ውስጥ ትላልቅ ስራና ብዙ ነገር አድርጌ ለማለት ነው የጀመርኩትን ጨርሻለሁ አሁን ደግሞ አዲስ ነገር ለመፍጠር አይምሬን አዘጋጃለሁ አይቀርም ለወጣቱ ማስተላልፈው መልእክት ማንኛችንም እዚህ ምድር ላይ ያለን የሰው ልጆች በጠቅላላ ፈጣሪ ፈጥረን ያለ አንድ ምክንያት እንደማይፈጥረን ማመን ሁሉም ሰው ፈጣሪ የሚሰጠው ተሰጦ እንዳለው ማመን ያን ተሰጦን ፈልጎ ካገኘ መድረስ የሚፈልግበት ደረጃ ለመድረስ እንደግደው ነገር የለም ምንም ነገር ይቻላል ምድር ላይ የምታየው ቴክኖሎጂ በጠቅላላ በሰው ልጆች ነው የሚሰራው የሰው ልጆች አይምሮ ነው የሚያመነጭ ይህም አይመጣም እያንዳንዱ ቴክኖሎጂ አለም ላይ የምታየው ቴክኖሎጂ በጠቅላላ የሰው አይምሮ ነው የሚያወጣው ያኔ ለሀገሬም ለኢትዮጵያ ወጣቶች ደኔ መክረው ነገር ሁሉም ሰው ሁሉም ወጣት ተፈጥሮ የሰጠችውን እውቀት አውጥቶ ከሰራ ትልቅ ደረጃና ሀገር የመለወጥ አቅም እንዳለውና አንክረው መስራት እንዳለባቸው ነው ማለት ቀደም እንዳልኩ ኢትዮጵያ ላይ አይደለም ዓለም ላይ የምናያቸው ትላልቅ ቴክኖሎጂዎች መጀመሪያ ሰው የሚመነጨው ከሰው ልጆች ያ ሰብ ከሰው ልጆች ውስጥ ወጥቶ ነው ወደ ተግባር ተቀይሮ ሆኖ ነው የምናየው እና ሁሉም ሰው ውስጥ አይምሮ ውስጥ የተሰጠ ነገር አለ ያ ነገር ከአይምሮ መመንዘር የሚችል ማለት ከመንዝሮ የሆነ ነገር መሆን የሚችል ነገር አለ
ሁሉም የሰለጀች ውስጥ አለ እንዳልኩህ ነው። ሁሉም የተፈጠው የተለያየ ነገር ሊሆን ይችላል። የተፈጠው ዘርፉ ይለያይ እንጂ ሁሉም ሰው ውስጥ ፈጣሪ እንደዚያ አይፈጥርም ብዬ ነው የማምነው። ምንም ነገር ዓለም ላይ የምናያቸው እያንዳንዱ አስደናቂ ቴክኖሎጂዎች መጀመሪያ ከአይምሮ ውስጥ ነው የሚወጡት። ከአይምሮ ሳይመነጭ ተግባር ምድር ላይ አይሆን እና እንደዛ ሁሉ ትላልቅ ነገር መንስኤ አይምሮ ውስጥ የሚመነጨው ነው ሀሳብ ማለት። የዛ ነገር ሀሳብ አይምሮ ሳይመነጭ ወደ ተግባር መሬት ላይ አይወጣም አይወጣም። ምንም አይነት ቴክኖሎጂ ቅድመ አይምሮ ውስጥ ነው የሚወጡት። አይምሮ በጣም ከባድና ትልቅ አቅም አለው። በአይን ስለማይታይ ነው እንጂ ሁሉ ነገር አይምሮ ውስጥ ነው ቅድሚያ የሚቀርብ እና አይምሮ ከባድ ነው ነው ምንለው። ስለዚህ አይምሮ ያለው ሁሉ ሰው መፍጠር ይችላል።